ያላትን ሀገር ኢትዮጵያ እያለ ልክ እንደ ሞታሳ ካናቱ የገማ ተረኛ ነኝ ብሎ ኢትዮጵያን ያለማ በመንጋ የረባ በዘሪው አተተ ገዳ ወድሞቹን ወለጋ የገተተ አሸባሪ የሚል ታፔላ ያለጠፉ አንድ ብሔር ለማንገስ አማራን የሚፈጥረው ያወቀ ይንገረ ይሄ አውሬ ማን ነው? መጠቀማቅቶት በከንቱ የሚታይ ለአንድ ኢትዮጵያ ሳይሆን ለኦሮሞ ይቆመ በዘር ፖለቲካ በክፉ ተሐመመ በያዳራሹ ለውሬ የሚዞረው ስንን ወር ኢትዮጵያ ብሎ የሚታውነው እሱ ማን ነው? የባው ያህል ነው ግን ውስጡ ሲከፈት ሲጠና ከኋላ የዘር ዛር ያለበት ሀገሩን የጠላ ህዝቡን አሞኝቶ መንግስት ነኝ ያለ በጠራራ ፀሐይ ህዝብን እስቲ ንገሩኝ ይሄ ከንቱ ማን ነው? ይሄ ከንቱ ማን ነው? በታሪኩ አይታ ሰምታማ ታውቀውን ለዘርና ብሔር ቦታ ማሰጠውን ካንዷ መኖሪያ ከዛች ከአዲስ አበባ የሱ አይነት ጠባቦ ሸክሽቦ ያስገባ ልዩ ጥቅም በሚል በተረኛ የአማራ ጠላቶች ያንጀሬ ናቸው። እነዚህ ማን ናቸው? ያንጀሬ ናቸው። እነዚህ ማን ናቸው? ለሰልፍ የቆሙ በአማራ ህዝብ ሞት በአንድ ላይ ያደሙ ኢትዮጵያ በሚል ስም ሽፋን ተሸፍነው አብይ የሚሉትን ገዳ ያንጠልጥለው ከአማራ ገዳይ ጋር በአንድ ላይ የቆሙ አረኝ ማን ናቸው? ሰው ሆነው የገሙ ናቸው የሚባለውን ስብዕና ያጡ ወገኔ ሲገደል ቆሙ ናቸው። የትናንቱ ታሪክ ሲጠና ጀርባቸው የአማራ ወዳጅ መሳያለ የታሪካቸው ለካስ አስገዳይ ናቸው። ይኩይ ላይ እያረጁ መንግስት እየረዱ አማራን የፈጁ ኢትዮጵያ እያሉ ስሟን የሚጠሩ ለገደለ መንግስት ኢምባሲ የሚጠሩ አረኝ ማን ናቸው? ከድሜ ያልተማሩ የአማራ ጠላቶች የአብይ ወዳጅ ናቸው። አረኝ ማን ናቸው? የአማራ ጠላቶች ግንቦት ሰባት ናቸው። አረኝ ማን ናቸው? የአማራ ጠላቶች የአብይ ወዳጅ ናቸው። የሸኔ ወዳጆች፣ የአብይ ጀሌዎች፣ ገበሬ ሲገደል ጥይት አቀባዮች፣ ኢትዮጵያ በሚል ስም ቁማር የሚቆምሩ ነጭ ሀገር ተቀምጠው በጊዜ ያልተማሩ ዛሬ እዚህ የቆሙት ሆነ አማራ ጠላት ለገዳይም ለገደለ መንግስት የሆኑት ረዳት። አረ እስኪ ንገሩኝ እኚህማ እነዚህ ማን ናቸው? ማንስ ይባላሉ? ማን ብዬ ልጥራቸው? የአማራ ጠላቶች የአብይ ጀሌ ናቸው። አረኝ ማን ናቸው? የአማራ ጠላቶች የአብይ ወዳጅ ናቸው። አረኝ ማን ናቸው? አይሰማኝም። የአማራ ጠላቶች እነዚህ ሰው ጠላት ለአብይ ያደሩ እንግሊዝ ሀገር ላይ ባንዳ ሆነ ኖሩ የኤምባሲ ውችሎች የገደል ማሚቱ ለሊና ሳይሆን ለጥቅም የሞቱ አምሮ ርቋቸው ማሰብ ተስኗቸው ከአማራ ገዳይ ጋር እንዲያዋደዳቸው ሆኖ እንጂ ልባቸው ለብሔር ያደረ ገዳይ ወንጀለኛን መንግስት ያከበረ አትበሉ ኢትዮጵያ ቤታችን ነች ጓዳ ማጸኗን አፈራም እንደናንተ የእናንተ አይነት ባንዳ በእድሜ በስደት በክፋት የጃጁ ኤምባሲ ተቀጥረው ወገን የሚያስፈጁ ልክ እንደ ለጊዮን የአብይ ጭፍራዎች እነዚህ ማናቸው? የአማራ ጠላቶች የአብይ ጀሌ ናቸው። ልክ እንደ ለጊዮን የአብይ ጭፍራዎች ማን ብዬ ልጥራቸው? እኚህን የአገር ካድሬዎች የአማራ ጠላቶች የአብይ ጀሌ ናቸው። ማን ብዬ ልጥራቸው? የአማራ ጠላቶች የአብይ ጀሌ ናቸው። ማን ብዬ ልጥራቸው? የአማራ ጠላቶች የአብይ ጀሌ ናቸው። ያን አርባውን ዘመን ባሻገረው ጊዜ ገዳይ የሾሙብን ደማጣጭ መነኩሴ ፊት ለፊቱ የቆመው ሲጮሆ ማያቸው አብይ በሚባል ሰው ልባ የጠፋ ልባቸው ያወ
ቀኝ ገረጅ እነዚህ ማን ናቸው? የአማራ ጠላቶች ያብጀለ ናቸው። እነዚህ ማን ናቸው? የአማራ ጠላቶች ያብጀለ ናቸው። የአማራን ገዳይ ደግፈው የወጡ ያቺን ታላቅ አገር ለጥቅም የሸጡ አቤ ከሚሉት ከዛ ነፍሰ በላ የቆሙት ከጎኑ አማራው ሲታረድ ቆመው ድምፅ የሆኑ ጌታውን ለገንዘብ የሸጠውን ይሁዳ በግብር የሚመስሉት አረኝ ማን ናቸው? የጠላት አማሩ ሲበሉ ከአዲስ መንግስት ጋር ለውጥ ነው የሚሉ እኛ ሀገር ጠላት ለገዳይ የቆሙ ህዝብ ገዳይ መንግስት ወደው የሚስሙ የጥላቱ ታሪክ ሲገለጥ ስራቸው ኢትዮጵያ እያሉ ያን የመኖራቸው ለካስ ለዚህ ነበር ቀን እየጠበቁ ከአማራ ገዳይ ጋር ስመው ሊታረቁ በሬ ከአራጁ እንዲሆን ነገሩ ትላንት ከኛ ሆነው እንደስስት የኖሩ አረኝ ማን ናቸው? የአማራ ዘር ፍጅት ግድም ያላላቸው አረኝ ማን ናቸው? የሴት ልጅ መደፈር ግድም አይላቸው አረኝ ማን ናቸው? የእናቶች መሰደድ ግድም አይሰጣቸው አረኝ ማን ናቸው? የህፃናት መታረድ ግድም አይሰጣቸው አረኝ ማን ናቸው? የአማራ ዘር ፍጅት ግድም አይሰጣቸው አረኝ ማን ናቸው? የአማራ ዘር ፍጅት